ሰላም ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ትምህርት ላ ኮንጁጌዞን ዱ ቨርብ አሌ ነው። እርግጠኛ ነኝ ትወዱታላችሁ። ወደ ትምህርታችን። እሺ ጓደኞቼ ዛሬ የምናየው ላ ኮንጁጌዞን ዱ ቨርብ አሌ ላ ኮንጁጌዞን ዱ ቨርብ አሌ ቨርብ አሌ ነው የምናየው ማለት ነው። ቨርብ አሌ አሌ ማለት በአማርኛ መሄድ ማለት ነው። ኦኬ እዚህ ጋር ያለው እያንዳንዱ እኔ፣ አንቺ፣ አንተ፣ እሷ፣ እሱ የሚለውን ኮንጁግ ስናደርገው አሌ የሚለው ማለት ነው። እዚህ ጋር የምታዩት እነዚህን ይሰጠናል ማለት ነው። አንድ አይነት ትርጉም ነው ያላቸው፣ ግን ለእኔ ሌላ ነው፣ ለአንቺ፣ ለአንተ እዚህ ጋር እንደምታዩት ሌላ ነው። አብረን እናነባዋለን ማለት ነው። አሌ ማለት መሄድ። እዚህ ጋር ስናነበው ዠ ማለት እኔ ማለት ነው። ከዚህ በፊት ማሳይቻችኋለሁ ማለት ነው። እንደገና ማየት ከፈለጋችሁ የበፊቱን የሰራሁትን ትምህርት ዞር ብላችሁ ማየት ትችላላችሁ። ግን ያው እያነበብን አብረን እናልፋለን ማለት ነው። ዠ እኔ፣ ቬ መሄድ ማለት ነው። እዚህ ጋር እንዳልኳችሁ መሄድ ማለት ነው። አሌ መሄድ ከሆነ እዚህ ጋርም እንዳለ ያሉት መሄድ ነው። የሚቀየረው ምንድነው? አጻጻፉ ነው የሚቀየረው እንጂ አንድ አይነት ነው ማለት ነው ትርጉሙ በአማርኛ። ስለዚህ እዚህ ጋር ጀቬ እኔ እሄዳለሁ፣ ቱ ማለት አንቺ ወይም አንተ ማለት ነው። ቫ ቱ ቫ አንቺ ወይም አንተ ትሄዳለህ። ኢል እሱ፣ ኤል እሷ፣ ለሱም ለእሷም አንድ አይነት ነው ማለት ነው። ቫ ኢል ቫ ወይም ኤል ቫ እሱ ወይም እሷ ትሄዳለች ማለት ነው። እሺ እዚህ ጋር ደግሞ ኑ እኛ ማለት ነው። አሎን መሄድ እንዳልኳችሁ እኛ እንሄዳለን። ኑዝ አሎን እኛ እንሄዳለን። እዚህ ጋር ደግሞ ቡ እነሱ ማለት ነው። አሌ ካለን እነሱ ይሄዳሉ። ወይም ደግሞ ቡ የምንጠቀመው እርሶ ለማለት እንጠቀማለን ማለት ነው። ቡዝ አሌ እናንተ ትሄዳላችሁ ወይም ደግሞ እርሶ ይሄዳሉ። ኦኬ እዚህ ጋር ደግሞ ኢል አለ፣ ከዛ ኤል አለ። ኢል ለወንዶች ብዙ ሲሆኑ ነው ማለት ነው። እዚህ ጋር እንዳሳየዋችሁ ኢል ኤስ የለባትም ማለት ነው። ስለዚህ ለአንድ ወንድ ብቻ ነው የሚሆነው። እዚህ ጋር ደግሞ ለብዙ ወንዶች ነው ማለት ነው። እዚህ ጋር ደግሞ ስንመጣ ለብዙ ሴቶች ማለት ነው። ከዛ እዚህ ጋር ስናነበው ቮን ይሆናል ማለት ነው። ስለዚህ ኢል ቮን እነሱ ይሄዳሉ ለወንዶች ሲሆን ነው። እዚህ ጋር ደግሞ ኤል ቮን እነሱ ለሴቶች እነሱ ይሄዳሉ ማለት ነው። እሺ ወደ ኤግዛምፕል ስንሄድ አሁን vous allez à la maison, vous allez à la maison አሌ መሄድ ነው። እናንተ ቤት ትሄዳላችሁ ወይም ደግሞ እርሶ ቤት ይሄዳሉ። ቡ እርሶ ይሆናል ወይም ቡ እናንተ። እሺ እዚህ ጋር ደግሞ ኢል እነሱ ለወንድ ማለት ነው። ኢል ቮንት à la poste. Ils vont à la poste.
ኢል እነሱ ለወንዶች ነው። ቮ ማለት መሄድ ማለት ነው። እነሱ ፖስታ ቤት ይሄዳሉ። እነሱ ፖስታ ቤት ይሄዳሉ። እሺ ጓደኞቼ የዛሬው ትምህርታችን ይሄን ይመስል ነበረ። በሚቀጥለው ትምህርት እስከምንገናኝ ሰላም ቆዩ።